አቤት። እንዴት ነሽ አክስቴ? ባቱን ለማናገር ነበር የመጣሁት። የቅርብ ጓደኛዬ ነኝ። አቤት አለ እንዴ? አሁን እንኳን እቤት ውስጥ የለም። እኔም ገምቻለሁ። እና የሚወራው ነገር እውነት ነው ማለት ነው? መግባት እችላለሁ? ትችላለህ። ምን ትሰራለሽ? ማናት? ዶሎ ላይ ልብሴን እየለበስኩ ነው። ለምንድን ነው ግን ስልኬን የማታነሳው? ምዝገባ ስለተጀመረ ጊዜ የለኝ። አታፈቅረኝም ማለት ነው? አሁን ነው የምታቀርብ? አረፈደ? አዎ። በል እንሂድ። እኔ አልመጣም። አልገባኝም። አዲስ ገቢ አለች፣ ስለዚህ እሷን መርዳት አለ። ራሷን ማስተናገድ አትችልም? ጠባቂ ምናምን ያስፈልጋታል? ዶሎና፣ እንደዚህ አይነት ሰው አትሁኝ። ኤረን፣ እንደዚህ አይነት ሰው አታድርገኛ እባክህ። ብዙ አስጠበቅኩሽ እንዴ? አይ ቶሎ ነው የመጣ። እንሂድ፣ ክፍል እናገኝልሻለን። እንግዳ መሆን ከባድ። አይዞሽ፣ በቅርቡ የምትለምጂ ይሆናል። ስለ አንቺ በማውራት እንጀምራ። የምጠጣ ውሃ ስለሰጠሽኝ አመሰግናለሁ። ምንም አይደለም። እያልኩሽ ያለሁት ጉዜሊያ ውስጥ አንድ የሆነ ካፌ አለን። ይቅርታ ግን ስምሽ ማን ነው? የልዳ እባላለሁ። የልዳ እህቴ፣ ጉዜሊያ ነው ከባቱ ጋር የተዋወቅ ነው። አንዳንድ የኔ ጋር መጥቶ ሻይ ይጠጣ ነበር፣ እናወራ ነበር። ጉዜሊያ እንደሚሄድ አንስቶ አያውቅም። ስለ ጉዜሊያ ሲያወራ ሰምቼውም አላውቅም። የድሮ ቅርንጫፋችን ነው፣ ቦርኖቫ ነበር። ለዛ ነው ግን ታውቂያለሽ፣ ባዙ ሰሞኑን ጥሩ ሁኔታ ላይ አይመስለኝም። ማለቴ ሁኔታው ትክክል አይደለም። ገባሽ? እንዴት ይሆናል? ለአንተ ምን ነግሮሃል? የሆኑ ሰዎች እያሳደዱት ነው። የቁማር ዕዳ እንዳለበት ነው የሰማሁት። ባቱ ጥሩ ልጅ እንደሆነ አውቃለሁ፣ ግን ሁሉም ሰው ያጠፋል። ገባሽ? መቼም አንዳንዴ ሁላችን ሳናሰበው እነሳሳታለን። የሚያጋጥም ነው። አሁን ላገኘው አልችልም። እንደው ምን አጋጥሞት ይሆን? አይደለም፣ ብልህ ልጅ እኮ ነው። ቢሆንም ግን አሁን ስላለበት ሁኔታ ላናገረው ይገባል። ልንረዳው እንችላለን። ካፌ ውስጥ ገንዘብ እናሰባስብለታለን። መቼም እንደዚህ አይነት ነገር አያወራም አይደል? በጣም ዝምተኛ ነው። ይቅርታ አድርጊልኝ ግን እህቴ፣ ባቱ ያለበትን ታውቂያለሽ? አንድ ጓደኛ አለው፣ ጄፍዴት። እሱ ጋር ሊሆን ይችላል። ኢስታንቡል ነው። ካሜራ ቤት አለ። ምን ካሜራ ቤቱ ጋር ነው? የምን ካሜራ ነው የምታወራው? ቀልዴን አይደለም። ኧረ እስኪ አታስቀኝ ወንድሜ። እሺ ገንዘብስ? ገንዘብ ገንዘብ? እኔ ምንም የለኝም። አንተስ? አንዳንድ ጣቢያዎች ላይ ገንዘብ ሲሰጡ አያቸዋለሁ። እናንተ ግን አትሰጡም። ና ቁጭ በል ቁጭ በል። በደንብ ስማ፣ ሁሉም ቦታ የተደበቁ ካሜራዎች አሉ። ለአሸናፊው ትልቅ ሽልማት አለ። ምን ማድረግ አለብኝ? ስልክ ለእኔ መስጠት አለብህ። በጣም ቀላል ነው። ካሸነፍክ 1000 ሊሬ ያንተ ነው። አሁን የማናገር አስመስልና ስመለስ አንተ ታሸንፋለሽ። እዚሁ ጠብቅ ጠብቅ። መጣ። እሺ፣ እዚህ ጋር አስቀምጪው። አሎ፣ አጎቴ ባቱ ነኝ። ባቱ፣ ችግር ውስጥ ነኝ አጎቴ፣ እርዳታ እንፈልጋለን። እሺ፣ ና እጠብቅሃለሁ። ኩሪቺሜ ነኝ። ስለዚህ ቅርብ ነው። አድራሻ ልስጥህ? እሺ፣ እየሰማሁ ነው። ስጠኝ።
አዎ። እሺ እሺ እመጣለሁ። አመሰግናለሁ። እጅህን አውለብ እየቀረጽ ፈገግ በል። በቅርቡ ደግሞ ገንዘብህን ይሰጡሃል። እሺ አመሰግናለሁ። ጎንካጅል ስሚ፣ ጥሩ ልጅ ናት። አየሽ፣ መቼም አትረብሽሽም። ደግሞ ሙዚቃም ታዳምጫለሽ። ኡፍ። እሺ በቃ ግን ሙዚቃ በጣም ወዳለሁ። ደግሞ አላጸዳም። ደስተኛ መሆን አትችይም። መቼም ቢሆን እንዳትሆኝ። መቼም ደስታ አልወድም። የደስታ አለርጂ አለብኝ። እና ከአንቺ ጋር ምቾት ካልተሰማኝ አስወጣሻለሁ። እሺ ኤረን? እሺ። ጥሩ ጓደኞች ትሆናላችሁ ይመስለኛል። እኔ ግን በፍጹም አይመስለኝም። ጤና ይስጥልኝ ወንድሜ። ስራ እንዴት ነው? መልካም ነው። ቡራል ደግሪመንት እንፈልግ የነበር። ቀጥታውን ስትሄድ ክሬም ቀለም የተቀባ ህንፃ አለ፣ ሁለተኛ ፎቅ። አመሰግናለሁ። መልካም። ይገርምሃል፣ የቤት ዋጋ ረክሷል። ምንም አታስብ። በእርግጥ ጥሩ ልጅ ነው። ተስፋ አደርጋለሁ። ሌላ የማግዝሽ ነገር አለ? ርቦሻል? ምን በላል? እኔን ለማገዝ ብለህ የተቻለን ሁሉ አድርገሃል። አውቃለሁ፣ በጣም ለፍተሃል። ዛሬ ያለ እረፍት ዝም ብዬ ስዞር ነበር። ከባድ ቀን እያሳለፍኩ ነው። እንዳንተ አይነት መልካም ሰው ሲያጋጥም ደግሞ በጣም ይገርማል። አትጨነቂ፣ እስክትለምጂ ነው። ቆይ ግን ምን ተፈጥሮ ነው? ከጠየከኝ የሆንኩትን አታምንም። የሆነ ሰው በጣም አምኜ አጭበረበረኝ፣ መኪናዬንና ገንዘቤን ሰረቀኝ። ስሙ ባቱ ነው የሚባለው። አናዶኛል። በጣም ባለጌ ነው። እንደሱ አይነት ክብረ ቢስ ሰው ገጥሞኝ አያውቅም። የእውነት ከልቤ ነው የምጠላው። በሄድኩበት ቦታ ሁሉ ሲከተለኝ ነው የማገኘው። በአስቀያሚ ፈገግታውና በታሰረ እጁ ሁሌም እንደተከተለኝ ነው። ሁሌም እንዳስቸገረኝ ነው። ሁሌም እንዳሰቃየኝ ነው። ልክ አሁን እንደ ሁልጊዜ በዛ በሚያስጠላው ፈገግታው እያየ አይሆንም። በቀን እየጣሹ መሆን አለበት። ቅዠት አይደለም መሰለኝ። አንተ ኩምሳ ተረጋጊ። ኩምሳ እንነጋገር። ተረጋጊ ኩምሳ። ኩምሳ አለኝ ላስረዳሽ። ቆይ ስለምን አባ ነው የምታስረዳኝ? ለምንድን ነው የምታባረርኝ? እገልሃለሁ። እሺ ቆይ ላስረዳሽ። ዝም ብለን እየሮጥን ነው ኩምሳ። አንዴ ላስረዳሽ። ላታመልጥ አታስሩጠኝ። ወይ ጣጣ ኩምሳ፣ ልባክሽ ልባክሽ፣ ተረጋጊ። ዞር በሉ ዞር በሉ። ቆይ አዳምጪኝ። ለምንድን ነው የማታዳምጪኝ? ነው ደዚህ ያለው? ያምሻል እንዴ? በፈጣሪ ሰኑ ተበላሸ፣ ሰኑ ተበላሸ። ዞር በይ ዞር በሉ። እንዴ ምን ሆነሻል አንተ ሌባ? ታላቁ ዲፕሬሽን ምን ነበር? በ1920ዎቹ በአሜሪካ ተጀምሮ ወደ መቃወሱ እያመራ ነበር። በዚህ ምክንያት ዞር በል ዞር በል። ይቅርታ ይቅርታ። አንዳንዶች እንደሚገልጹ ሰላም ፕሮፌሰር ነው። ደሲ ሌባ ነው ያዙት። ፕሮፌሰር በፈጣሪ ስምርዳ ይባክ። በጣም ይቅርታ። አንቺ ያምሻል እንዴ? በጣም ይቅርታ። አንተ ሌባ ይቅርታ። በጣም ተማሩ ልጆች። እባክሽ ተረጋጊና ማውራት አለብን። ነው ደዚህ ብያለሁ። እባክሽ ተረጋጊና እናውራ። ለመሆን ወይም ላለመሆን
እንዴ ምን እየሰራሽ ነው? እንዴ funny how we say no lies that everything you say be fake is yeah now you wanna take some time but you don't wanna say we break up you know what ምንድነው? በጣም ይቅርታ። አሁን እሺ ምንድነው የተፈጠረው ነገር? ገንዘቤና መኪናዬን ሰርቆኝ ነው ሌባ። ስሚ አልሰረኩሽም አጎቴ፣ በፈጠራ ተስማት። አጎቴ ልጅ ኤግዚስቲንግ ልጅ ያጎትሽ ልጅ ባቱ ያጎቱ ልጅ ዶሉ ላይ አሁን ዝማቲም እዚህ አይደለም የምትማሩ አይደል? አረ አይደለም ትምህርት ቤት ምን ሰራለሁ። እንግዲህ ሁሉንም ነገር አበላሽውብኝ። ለሁለት ደቂቃ ውጭ ጠብቂን። ማን ነበር ስምሽ? ኩምሳ። ኩምሳ ደግሞ ምን አይነት ስም ነው? ኩምሳሉ ውዴ ባቱንና አንን ብቻችን ትተይን? እኔ እናንተ አልጨረስንም ታያለ። ላስጨርሳት መሰለኝ። አሁን በደንብ አድምጪኝ። አዲስ ልጅ ነሽ፣ ራስሽን ተቆጣጣሪ። ይሄ ስፍራ የኔ ነው። ስለዚህ እዚህ ቦታ እንደፈለግሽ መሆን አትችይ። ምንም አላደረግኩም። መተሽ ትከሻይን መታሽ። ስለ ቲያትሩ ከሆነ ደግሞ ይቅርታ አውቄ አልነበረም። ልታስፈራሪኝ ግን አትችይም። ኦ አልችልም እንዴ? ምን እያደረግሽ ነው? አትንኪኝ። ምን አድርገሽ ልታስቆሚኝ ነው? ቆይ ምንሽን ተማምለሽ ዶሉ ላይ ምን እያደረግሽ ነው ያለሽው? ይቺ ልጅ ምን እንዳደረገች ታውቃለህ? ምንስ ብታደርግ ልትመቻት ነው? አሁን ገና አዲሷ ልጅ በጣም እንደተመቸች ይገባል። እንደዚህ መሆን ያዋጣሻል? እሷ እኮ አዲስ ናት። ከኢዝሚር ድረስ ነው የመጣችው። እንግዳ እንደሆነች አትርሽ። እንግዳ ቃሉን ወድጀዋለሁ። የእኛ እንግዳ ጊዜያዊ ነሽ ማለት ነው። እርዳት። ደህና ነሽ? በእሷ ስም ይቅርታ አድርጊልኝ። ያቺ ልጅ መታ አስፈራራችኝ እኮ። ምንም ሊገባኝ አልቻለም። ለራሴ መቆም መቻል አለብኝ። ይህን የባቱ ነገር በአንዴ። አሁን ጥሩ ሁኔታ ላይ አይደለሁም። ነይ ከዚህ እንውጣ። በለው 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 በለው። አጎቴን ተመልከቱት። እናቴ ሁሌም ስትናገር አጎቴ የተካነ ሰው ነው ትለኝ ነበር። ትክክል ነበረች። እንዴት ናት? ያው ናት እንደዛው። ጥሩ አይደለችም? አዎ ጥሩ አይደለችም። ግን ወደዚህ አመጣታል። ለአባት ምክንያት ነው? በታላቅ ወንድም ምክንያት ሕይወታችንን አበላሽቶታል። ምን አለብህ አንተ እዚህ ሰላም ነህ፣ ደስ ከሚሉ ተዋናዮች ጋር ምናምን። ሰሞኑን ግን ቴሌቪዥን ላይ እየታየህ አይደለም አቶ ቡራል። እናትህ እምነቷን ሰጥታናለች። አሁን አንድ ላይ ነን። እንደዚህ ቀላል አይደለም። ልጅቷ ግን እውነቷን ነው? አይደለም፣ አለመግባባት ተፈጥሮ ነው። የእውነት ልብስ በጣም ነው የሚያስጠላው። እኔም እናትህን በጣም ተጨንቀን ነበር። አንተም ለአመታት እኮ አልተጨነቅም፣ እና ዛሬ ምን ተገኘ? ኧረ አጎቴ እባክህ አታስቀኝ። እጅ ለምን ታሰረ? ጭውውት ነው። ቲያትር መስራት ፈልጌ እየተለማመርኩ። አትጨነቅ። ተመልከተኝ፣ እውነቱን ንገረኝ። ሰርቃል ወይስ አልሰረክም? ሰረኩኝ እንበል እና ትረዳኛለህ? ጠፍቼ መጣሁ ልበል ትደብቀኛለህ? ለአመታት አልነበርክም እኮ። ለምን ወደዚህ እንደመጣሁ አላውቅም። ባቱ ባቱ! ፖሊሶቹ ምን አሉ? እየመጣን ነው አሉ። ምን አለ ቶሎ ቢደርሱ። ይደርሳሉ፣ አታስብ። እንደውም አቶ ፉራል ራሱ ያስረክቧል። ይሄማ ቀልድ ነው። አንተ ማትረባ ኩምሳል፣ ተይ ኩምሳል፣ ተረጋጋ። ለደቂቃ መረጋጋት ትችያለሽ? ንገረኝ እስኪ ምን ላዳምጥ? እባካችሁ ተረጋጉ፣ ተረጋጉ። ማነህ አንተ? ዞር በል ከዚህ። ስማ ተነጋገሩ፣ ይቅርታ ጠይቅ ወይ የሆነ ነገር። አውቀህ አይደለም አይደል ያደረከው? ምንድን ነው እንደዚህ? ሳያውቅ ምን ሳታውቅ ነው እንዴ ሰረከው? እባክህ ሰዎች እየተከተሉ ነበር አልኩሽ፣ ተገድጄ ነው። አዎ በጣም እንደዛ እንደሆነማ ያስታውቃል። ፈጣሪ ሆይ! እና እየዋሸሁሽ ነው? አንተ እኮ ከቱርክ 77ኛ ነው የወጣኸው። አየህ ውሸታም ነህ፣ አውቄሃለሁ። ተመልከት ወንድሜ፣ ደህና ሰው ትመስላለህ። ጥፋትማ ምን ትልቅነት፣ እንዲህ በውሸትማ አድርቃለሁ።
ሶዮ አሁንም ይወራህ ነው እንዴ? አ? ስለማያገባህ ጣልቃ እንዳትገባሽ። እዚህ ስለምማ ያገባኛል። አረ እዚህ ማረጋለህ እንዴ? ተመልከት አላስፈላጊ ጥላት ጀምር። እሺ ትሰማለህ? አንተ ዞር ብትል ማውራት እንችል ነበር። እሺ ትምርት እዚህ ተጣጣሉ። እኔ እናንተ እናወራለን። እሺ ኤረን ደህና ነህ? ተጎዳ? ደህና ነኝ ትንሽ። ይሄ በሽተኛ ና ቁጭ እንበል። እሺ ደህና ነኝ። እሺ ምንም አይደለም። እማዬ ብታዩ ጥሩ ነበር። ልክ ዳንሴ መሀል ላይ እኮ ነው። እንደውም መቶኔን ይቅርታ መጠየቅ ነበረበት። ቀሽም ግን ምንም አላለም። ዶሎናይ በስነ ስርዓት አውሪ፣ አባትሽ እኮ ነው። እሱ ነው ትልቁ ችግር። እሱ አባት አይደለም፣ አንቺም እናት አይደለሽም። እንደገና እንጀምር? አይደለም አታስቢ፣ ሰልችቶኛል። አሁን እሳ እንደ አይነት ነገር ማሰብ ሰልችቶኛል። እሱ አዲስ ናት። ልጁ ግን ማን ነው? እሱም አለ ያጎቴ ልጅ። አሁን ደግሞ ያጎት ልጅ አገኘው። ያጎትሽ ልጅ? ባቱ መጣ። ኡፍ ደህና አድርጎ ነው ያጠናገረ። ምንም አይደለም አታስቢ። በቃ ስፖርተኛ ነኝ ደህና ሆናለሁ። እሱ ግን ፖሊስ ሲመጣ ይታወቀዋል እንዴ? እድለኛ ነው። አይዞሽ እድሉ ብዙ አይቆይም፣ መያዙ አይቀርም አታስቢሽ። ይሄ ሁሉ የሆነው እኮ በእኔ ምክንያት ነው። በጣም ይቅርታ። ለዚህ እንዲቀልሽ መልሼ ልመጣ ከፈለግሽ። እውነት ግን አንተ በጣም የተለየ ሰው ነህ። ከማን ጋር ነው ያነጻጸርሽ? ከባቱ ጋር ከሆነ ቢያንስ መኪናሽንና ገንዘብሽን አልሰረኩብሽም። መኪና ሀርዳል፣ ወንድምህ ባቱን አየኸው? አየህ በየቦታው እንዴት እንደተዝረከረክ። ጥሩ አድርገሃል፣ በጣም ጎበዝ። ዝም ብለህ ተኛ። ሄደሽ አታፍላና ተኛ። እሺ ወንድሜ፣ ምንድን ነው የተፈጠረው ችግር? ምንድን ነው ይሄ ጣጣ? ከሰርግ አምልጠህ ነው? ጥሩ ዜና አለኝ ወንድሜ። ተትሌ ያሳድደኛል። ኦ እና ፖሊሶቹም ለሁለት ቀናት እያሳደዱኝ ስሸሽ ነበር። ወንድሜ ነገሩን እስቲ በደንብ ግልጽ አድርገህ ነገረኝ። አባባ እባክህ እንደዚህ አታድርግ። ነይ ልጄ፣ እንሂድ እንሂድ። እቃሽን ያዥ፣ አሁኑኑ ከዚህ እንሄዳለን። ስሚ፣ እኔና ሰልማ ምን ማድረግ እንዳለብን እንኳን ስለ አንቺ ምንም እናውቀው ነገር የለም። እንደው ይሄ ሁሉ ጓደኞቻችን ባይኖሩ ምን ይፈጠር እንደነበር ማን ያውቃል? አባባ፣ የእኔ ፍላጎትና የእኔ ስሜት ለአንተ ምንም አይመስልህም? በቃ እንዴት አያሳስብህም? ይህንን ከፈለግሽ ስታድጊን ለራስሽ መወሰን ትችያለሽ። አባባ፣ እኔ አድጌያለሁ። እናቴም ለዚህ ነው ጥላ ሄደችው። ያገባችሁ ሰው እንደዚህ አይነት ሰው ስለሆነ። ያዥ። ወንድሜ ምን አይነት ነገር ነው ያደረከው? ትዕይንት ነው የሚመስለው። ጀግና ሆናል ባክህ። ወንድም የጠጣት ሞትም አያህን በህይወት አለሁ። እስኪ አንዴ ስልክን ስጠኝ። ለምን ባክ ምልክት ላ ሳንቲም ግን የለውም። ገንዘብ ስለሌለኝ እኮ ነው። ልጄ ማይ አንተን? አዎ እኔ ነኝ ማ። በጣም ተጨንቄ ነበር እኮ ልጄ። ደህና ነህ? የት ነው ያለኸው? ደህና ነኝ እማዬ፣ አታስቢ። ቼፍዴትን ታውቂው የለ? ኢስታንቡል፣ እሱ ጋር ነኝ። አክስቴ ኤልዳ ሰላም ብያለሁ። ክዝበል ባቱ፣ የሚያሳድዱክ ሰዎች አሉ እንዴ? እዳ አለብህ እንዴ? እነዚህን ነገሮች ለምን ለእኔ ያልነገርከኝ? ይህን ከየት ሰማሽ? እና በቃ እውነት ነው ልጄ? እንደዚህ አይነት ነገር እንዴት ታደርጋለህ? ወይንስ እኔ እንድሞት ትፈልጋለህ? እማ ከየት ነው የሰማሽው? አንዱ ጓደኛህ መቶ ነው የነገረኝ። በጣም ጨዋ ልጅ ነው እሱ። ነግሮኛል። የምን ጓደኛ? አላውቀውም ልጄ፣ መቶ ስለ አንተ ጠየቀኝ።
ስለአንተ በጣም ተጨንቆ ነበር። ኢስታንቡል እንደመጣው ነገርሽውማ? አማ አላውቅም። አንተ ሊረዳህ እንደሚፈልግ ነው ጓደኛህ ነገረኝ። እኔ በጣም ተጨንቄ ነበር። ካፌ አመለጠኝና ነገርኩት። በቃ አጠፋሁ እንዴ? አይ አላጠፋሽም እማ። እሺ እሺ እሺ፣ ደህና ዋይ፣ እደውልልሻለሁ። እሺ እማዬ፣ ምንም አታስቢ ስለኔ። እሺ ቻው። ማን ነው ባቱ? ታትሌ መጣ። እባክህ ታትሌ ነው፣ ታትሌ መጣ። አፈን ያዝ፣ አፈን ያዝ። አደራ። እሺ እንገናኛለን። ዋው ዋው ዋው! እንዴት ነህልኝ? እንዴት ነህ እባክህ? በህይወት ወሳኙ ነገር ምን እንደሆነ ታውቂያለሽ? ደስታ። ገንዘብ ነው ልጄ፣ ገንዘብ። ያለ ገንዘብ ደስተኛ መሆን አትችይም። ሁለቱ ተከታትለው ነው የሚመጡት። ገባሽ? ያጠራቀምኩት ገንዘብ አለኝ የራሴ። ኧረ እባክሽ፣ በራስሽ ነው ያጠራቀምሽው? እኔ ከምሰጥሽ ገንዘብ ላይ ቆጥበሽ ነው ይህንን ገንዘብ ያጠራቀምሽው? ንገርኝ እስቲ፣ ስራ ሰርተሽ ተከፍሎሽ ያውቃል? በምቾት እቅፍ ውስጥ ነው ያደግሽው። ምግብ ማብሰል አትቺ፣ ቤት ማጽዳት አትቺ። በእኔ ነው የምትተማመኝው። በእኔ ጥበቃ ስር መሆን ግዴታሽ ነው። ገባሽ? ከእኔ ስር መኖር ግዴታሽ ነው። እንደፈለግሽ ለመሆንና ህይወትሽን ለመምራት እድሜሽ ገና አልደረሰም። ገባሽ? የግድ በእኔ ስር ነው መሆን ያለብሽ። እኔ ደግሞ ገንዘብህንም ጥበቃህንም አልፈልግም። ተረዳኸኝ? እንደዛ ነው? አዎ። ለጊዜው አንድ ወር ሰጥሻለሁ። እሺ፣ በወሩ መጨረሻ ትመለሻለሽ፣ ወደ ኢዝሚር ትመለሻለሽ። አባያ አንተን ትክክል ብለሽ ወደ ነበርሽበት ትመጫለሽ። አትፍራ። ፍርሃት እንደሆነ ሞትን ማባረር አይችልም። እባክህ ጌታ የመነኝ፣ እኔ ምንም አውቀው ነገር የለም። ጌታዬ፣ በእውነት ምንም ነገር አላውቅም። ታትሌ ወንድሜ፣ ተመልከት፣ ፖሊሶቹ ባቱን እየፈለጉት ነው። በጥቂት ቀናት ውስጥ ይይዙታል። ለነገሩ የት መሄድ ይችላል? ስንት ዓመቱ ነው? ማንን ነው? ድመቱ? እኔ እንጃ፣ 3 ዓመቱ መሰለኝ። ጾታውስ? ኦ ሴት ናት። ጌታዬ፣ በእውነት ምንም አላውቅም። በእናንተ መካከል ምን እንደተፈጠረ ምንም ነገር አልነገረኝም። እመነኝ፣ እውነቴን ነው። ጸጉሯ ብዙ ይረግፋል። ያው ትንሽ ይረግፋል። ጸጉርሽ ይረግፋል እንዴ? ጸጉርሽ በጣም ይረግፋል እንዴ? በጣም ይረግፋል። አዲሱ ቁጥር ድጋሚ ስታየው ትደውልልኛለህ። ካልደወልክ እንደዚህ አይነት ነገር አውርቼ ስሜትህን አልጎዳም። ገባህ አይደል? ጌታዬ፣ ድመቷን ጣረ ብቻዬን ነኝ ካለሷ። ሚስጥር ካልሆነ አንድ ነገር ልጠይቅሽ። ጠይቅ። ኩምሳን ለምን እዚህ አትማር? አባቷ ለምንድን ነው የማይፈቅድላት? እሷንም ማጣት አይፈልግም። እሷንም? ሌላ ማንን አጥቷል? ምን ተፈጠረ? ምን አለች? ካርዴንያስ ቁጥር ያለበት? እሺ፣ እንደውም ደውልልኝና ስልክህን ሊያዘው፣ እኔም ቶሎ ደውልልሃለሁ። እሺ፣ አሁን ጨርሰናል። ነገር ግን ነይ እንሂድ። እናመሰግናለን። ኩምሳለን አደራ። ችግር የለም።
አንተ ግን ይመስለኛል አይችል ልጅ ወጣታል እንደዛ ይመስለኛል አይደለም ግን ስለሷ በጣም ተጨንቄያለሁ ስለማዝንላት ነው ገባ ገብቶኛል ገብቶኛል ወንድሜ በደንብ ተረድቻለሁ አንተ ምንም አታስብ ዘኪ አትጨቅጭቀኝ ከኔ ጋር አይደለም ግን እንደዚህ ከቀጠልክ ከዶሉናይ ጋር ትጣላለህ እሺ እንግዲህ ንገረኝ እስቲ አዲሷ ልጅ ምንድነው ነገሯ እስካሁን ድረስ ስለ ዶሉናይ ለማወቅ አስቤ አላውቅም ስለ ኩምሳሊዮት ግን በጣም ብዙ አስባለሁ ለምን ከቤተሰቧ አጠፍታ እዚህ ትመጣለች ኤስትሮጅን ምን ሴራቶኒን ምን ያልክ ነው ዶፓሚን ዘኪ ስለ ሆርሞን ነው የማወራው እባክህ የኤስትሮጅን እጥረት ሴቶቹን ስንት አይነት ነገር እኮ ነው የሚያስደርጋቸው ራሳቸውን የሚያጡት በቃ ምንም አያውቁም ገባ እብድ ነው የሚሆኑት ከዛ ምን ይፈጠራል ምን ሴራቶኒን ይቀንሳል በሌላ አባባል የደስታ ሆርሞን ማለት ነው ዝም ብሎ ቾኮሌት በማንኪያ ይበላሉ ግራ ነው የሚገባቸው መጠንቀቅ አለብኝ የሚገርሙ ፍጥረቶች እኮ ናቸው ዶፓሚን ምንድን ነው ያው ዶፓሚን መጨረሻ ላይ የተናገርከው ነገር አዎ እሱ ነው አውቀዋል እኮ ግራ ያጋባኝ ነው ዘኪ ኩምሳናት ተመልከት ያዥ በፈጣሪ ኩምሳ አልተረብሽ ኩምሳ በጣም ይቅርታ ዘኪ ነኝ ምን አልከኝ ዘኪ ወደ መኝታ ቤት ሂድ እዛው መጣለሁ ገባ እሺ ገባይ ደህና ነሽ ኩምሳል በጣም ይቅርታ የምትቀልቢ መስሎኝ ነው የወረወርኩልሽ ለምን ኳሱን አላየሽውም ዘኪ እሺ ሄድኩ በቃ ይኸው ሄድኩኝ ደህና ነሽ ለምንድን ነው የምትስቂው በተፈጠረው ነገር ነዋ ማልቀስ ጀምራለሁ ግን ትንሽ መሳቅ ፈልጋለሁ ቸኮሌት ልስጥሽ? አይ ዘኪ አመሰግናለሁ እንኳን ደህና አመሸ ደህና አመሸ ሳንድዊች ስንት ነው? 7 ሌሪ አረባክ እሺ ሽንኩርት ቲማቲም ምናምን አታድርግበትና 3 ሌሪ አድርግልኝ አይ አልችል በእናትህ እርቦኛል ከዛ በላይ እኮ ነው ዋጋው በጣም ምንድን ነው አንተ? እሺ በቃ ብዙ ስጋ ታደርግበት ግን በአራት ሌሪ የኡነስ ግን እንደዚህ ሆኖ ውድ ነው ወራላ አንተ የምታመልጠኝ መስሎ ነው ቁም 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 አይዞ አይዞ አንተ ለመምታት ኃይሉ የለኝ በል ቦርሳውን ክፈተው በል ክፈተው በል ክፈተው አየኸው አይደል ቆይ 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 ማምለጡን እንዳታስበው እስኪ ና ቁጭ ብለን እናውራ በል እሱን አውልቀው አውልቅ አውልቅ ቁጭ በል ይኸው ተጫወት በል አሁን ፖሊስ ጋር ሳልወስድህ ተጫወት ተጫወት ቅር እንዳለሽ አውቃለሁ ግን እንደዚህ አትሁኝ ኤረን ፈርቻለሁ በጣም ፈርቻለሁ እሺ መፍራትሽ ልክ ነው አሁን እዚህ ከተማ ውስጥ ብቻዬን ነኝ አንድም ሰው አላውቅም ምንም ቦታ አላውቅም ገንዘብም የለኝም ወይ እንደዚህ እናድርግ መጀመሪያ እስቲ እናስመዝግብሽ ምዝገባ ከሁለት ቀን በኋላ ይጀምራል ከዛም ነፃ ትምህርት እንፈልግ አላውቅም ስራ እናገኝ ይሆናል ከዛ በኋላ ሁሉንም እንፈታዋለን ኤረን በጣም አመሰግናለሁ በጣም ጥሩ ሰው ነህ እስቲ አሁን እኔን እርሺኝ መጀመሪያ ደህና ነው ያው ባቱም እኮ ጥሩ ሰው ነበር በኋላ ላይ ሰይጣን ወጣ እንጂ አንተም ከውስጥ ምን አለ እውነት ማወቅ ትፈልጊያለሽ አዎ ከውስጥ ቀይ ፓንት አድርጌያለሁ ለምን ትስቂያለሽ እውነቴን እኮ ነው የተፈጠረውን ማመን አልችልም እንዴት ነሽ? ወንድሜ ለምን ቀድመህ አልደወልክልኝም? እቺ ልጅ ምን አይነት ቀን እንዳሳለፈች አላውቅም። ደህና ነሽ? ያመጣውልሽ ነው። ስልክ ነው። የድሮ ስልኬ ነው። ያንቺ ስለጠፋ አይነን ተጠቀሚ። ሲም ካርድ አለው። የኛን ስልክ ቁጥርም እላው ላይ አድርጌልሻለሁ። ከመርሽና በእውነት ማመን አልችልም።
ዛሬ ገና አውቀሽኝ እየረዳሽኝ ነው። ዛሬ ጧት ላወቅሽኝ ሰው ስልክሽን ራሱ እንድትጠቀምበት እየሰጠሽኝ ነው። በጣም ጥሩ ሰው እየሆንሽልኝ ነው። ወንድምና እህት እንደዚህ ነው። ትንሽ ብዙሽ ነገር ነው። አዎ አዎ፣ ወንድሜ ብሩኖ አንበል አይደለም። ስትጫወት የመጀመሪያ ነው። እኔ ደግሞ ፈተናውን አላለፍኩም። እዚህ አይደለም የምማረው። ሴራ ስለመጣሽ ልጠይቅሽ ነው። ወደ ቤት ነው የምትሄደው? ምግብ የሚያዘጋጁ ሰዎች እየመጡ ነው። እነሱን መቀበል አለብኝ። እሺ በቃ እዛ እንገናኝ። ልሄድሽ። ነገ ዝግጅት አለ እና ትመጫለሽ? የምን ዝግጅት? ለበጋ ተማሪዎች ነው። ወንድሜ ነው የሚያዘጋጀው። ነገ ታያለሽ። አሁን እሱን ታዩና ምን እናድርግ? ወጣም በል ወይስ እዚሁ ቤት እንድንቆይ ነው የምትፈልጊው? አብረሽኝ እዚሁ ብትሆኚ ደስ ይለኛል። አብራኝ ካለችው ልጅ ጋር እስከዚህ ነን። ጎንካጁ ላይ አይደለች? ኤረን ነግሮኛል። በደንብ አውቃታለሁ። ስለ እሱ አታስቢ። ነይ። እንደምን አመሸሽ ቆንጂት? ትንሽ ጥንካሬ ካለሽ እንድትሰጪኝ ልጠይቅሽ ነው የመጣሁት። ስጠጣ ታስጠላለህ። አንቺ ሁሉ ጊዜ ታምሪያለሽ። ተው እንጂ። ታስፈልግኛለሽ እባክሽ። ግባ። ምን ማድረግ እንዳለብኝ አውቃለሁ። በሰዎች ዘንድ ሁሌም አንድ የተለመደ ነገር አለ። አንድ ሰው ቆሞ ካየህ ሁሉም ሰው ይመጣል። ተጫወት። በጣም ጥሩ ጎበዝ፣ ጎበዝ፣ ጎበዝ ልጅ። ከዓመታት በኋላ መጥቶ ከፊቴ ቆመ። ፎቶ ትዝ አለኝ። ሮጬ ላቅፎ ፈለግኩ፣ ግን ደግሞ ያንን በድፍረት ማድረግ አልቻልኩም። አቃተኝ። እንኳን ደህና መጣ ልለው አልቻልኩም እና ሄደ። ከዛም ተከትየው ለመሄድ ፈራው። በዚህ ዕድሜ እንዴት እፈራለሁ? ግን ፈራው። አሁን የት እንዳለ አላውቅም። ባቱ የኔ ልጅ አይዞሽ። በርታ በርታ በርታ። በጣም ደስ ይላል። በጣም ለምንድን ነው ፈገግ ያልከው? በዚህ ምን እናድርግ? ሄደን የስጋ ሳንዱች እንበላለን። ና ተነስ። አምጣው እሱን አምጣው። በልና
ደክሞኛል ልተኛ ነው። ደህና አደር። ተመልከት ወደ ገዛ ቤትህ እንደ ሌባ ነው የምትገባው። እንግዲህ መታታውቅም መጨቃጨቅ አልፈልግም። እባክ ቤቱን እንዴት አስታወስከው? አዎ ማውራት አትፈልግም። ስለ በጋው ዝግጅት ነው አይደለ? በየአመቱ ነው የምሰራው። እሺ ይሄ ግን የመጨረሻው ነው። ይሄ ቤት ሆቴል አይደለም። እንደፈለክ መሆን አትችልም። ያንተ ቤት አይደለም፣ የእናቴ ነው። የእናቴና የእህቴ የእኔም ነው፣ ያንተ አይደለም። የልጁ ሙሉ ስም ግን ማን ነው? ባቱ ደግሪ መንች። ማን እንደሆንክ እናጣራ። ባቱ ደግሪ መንች ተነግረሽ አትልፊ። ሌባ ኢንተርኔት ላይ ምን ያደርጋል? ወሬያችሁ በጣም እየረበሸኝ ነው። ጎንካ ውዴ፣ የአንቺ ድብርት ውስጥ ጣልቃ ገባን እንዴ? ብትፈልጉም አትችሉ። ይቅርታ፣ ድምፁን ትንሽ ልትቀንሽልን ትችያለሽ? ዝም በይ። አዲስ ልጅ ደስታን ፍለጋ መጥቼ ምን ውስጥ ነው የገባሁት? እውነት ዛሬስ በጣም ከፍቶኛል። ክፈችው እሺ። የኢቦን ዘፈን ውስጥ የሆነ ነገር ክፈችልኝ። የኢቦም አይሆንም፣ ይደብረኛል። እኔ ሌላ ድብርት አልችልም። ከእኔ በላይ ደግሞ ማነው ድብርት የያዘው? ቤተሰቦቼ ትተውኛል፣ ምንም ገንዘብ የለኝም። ኢስታንቡል ውስጥ ተትቼ እሺ ምን ልሁን? ምን አይነት ቃል ነው እሱ? እኔ አለው፣ ኤረንም አለ፣ የድብርቷ ንግስትም ደግሞም ባቱ አለ። የባቱን ስም አትጥርብኝ እባክሽ። እኔ የባቱን ስም አትጥሪ፣ ይሄ ራሱ ያበሳጨኛል። አዎ ይኸውልሽ፣ ልጁ ድህረ ገጽ ላይ አለ። እንዴት ነው ስሙን የሚዋሽ ይመስልሻል? ምናልባት ይሆናል። እሱ ማንኛውም ነገር ሊያደርግ ይችላል። ይህ እንስሳ የሆነ ነገር ልጠይቅሽ፣ እውነቱን ነገሪ። በልጁ ፍቅር ወርቀሻል አይደለ? ይቅርታኛ ነው እንደምታዳምጩ። ምን እያልሽ ነው? ፍቅር አልያዘኝ። ምን አይነት ጥያቄ ነው? ተሳስመናል ብለሻል። ግን እንደዛ አልነበረም። ዝም ብሎ ነገር ነው እንጂ ምንም ቁም ነገር አይደለም። አረው ጎንካቹ ለባክሽ፣ እስቲ ዝም በይ። ፈጣሪ ሆይ ኩምሳል ውዴ፣ ላንቺ ዜና አለኝ። በዚህ ልጅማ ልብሽን አጥተሻል። የምን ልብ? በፍጹም ልቤን አላጣሁም። ፍቅር አልያዘኝም። ከሌባ ጋር ፍቅር አይዘኝም። ከዛ ሌባ ብላ ጠራች። ሰዎች እያባረሩኝ ስለነበር ምንም አማራጭ የለኝም አልኳት። አሁን እኔ ሌባ ነኝ? አዎ። አንተ ደግሞ ለሰዓታት ዝም ብለህ ሌባ ሲባል ታወራለህ እንዴ? እንዳታወራ አንተም መመገብ አለብን። ልጅቷን ወዳሃት አልመሰለኝ። አይደለም፣ በፍጹም አልወደድኳት። በእርግጥ ቆንጆ ናት፣ ግን እኔ ስንት ችግር ያለብኝ ሰው መሰልኩ። በዚህ የታትሌ ችግር አለ፣ በዚህ ፖሊሶች አሉ። ግን ይቅርታ እንድታደርግልኝ ማድረግ አለብኝ። ይቅርታ? ምን ቦርሳ አሰረኩኝ፣ ስለዚህ ይቅርታ። ምንም ችግር የለውም፣ እርሳ። በቃ እንደዚህ በላት። በጣም እንዴት ብለህ ነህ? የቃላት ጨዋታ ትጫወታለህ? ያን ያልሞከርኩ መሰለህ እንዴ? ልጅቷ ደረቅ ናት። አህያ ታውቃለህ? አህያ፣ ልክ እንደ አህያ ናት። ምንድን ነው እሱ? ምን ጀልባ ልከራይ? ሴቶች እነዚህ ነገሮችን ይወዳሉ። እባክህ፣ እንደዚህ አይነት ሴት አይደለችም። በቀላል ነገር አትታለልም። እሷ ለራሷ ሀብታም ናት። የማወራው ስላጋጠመኝ ነው። እኔን አዳምጠኝ። እውነት ግን ጀልባ በዱቤ ይከራያል እንዴ? እኔ አንድ ሀሳብ አለ። አንተ አንድ ሀሳብ አለ? በፈጣሪ እስኪ ቀጥል ሀሳብህን እስኪ እናየው። ናኒት፣ ሰላም፣ እንዴት ነህ? ሰላም ወንድሜ። አሪፍ ሸንጉል ነህ አይደል? አዎ፣ አሪፍ ሸንጉል። አሪፍ ሸንጉል። እየጠበቅን ነበር። አጋርህስ ታዲያ? አጋሬ የት አለች? አጋሬ የት አለች? አልነገርናትም፣ ልናስገርማት ነው። እሱ አታውቅም። እሺ፣ ግባ በቃ። Thank you.
ቤቱን አትክልት ስፍራ ተመልከት። እድላችን እናየ። ልግባ ወንድሜ። ወዴት ነህ? ቆይ መለሳለሁ።